በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የምህረትና የረድኤት የቸርነትና የርህራሄ የደግነትና የይቅርታ አምላክ ሁላችንንም በህይወት በጤና ጠብቆ እቺን ቀን ዳግም ለንስሐ እድሜ ሰጥቶ እንድናያት ስለፈቀደልን የፍቅር አምላክ ቸሩ መድኃኔዓለም ክብርና ምስጋና ለርሱ ይሁን። ለሁላችንም ልመናዋ ጸሎቷ ቃል ኪዳኗ ይጠበቀን። እንዳይነ ጥቅሻ የሚደርሰው ጸሎታ ሁሉ ጊዜም ከክፉ የሚከልለን የሁላችንም መቤት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም አምላካችንን በሱ ፈቃድ ወልዳ የሰጠችንም ስሟ ይከበር የተመሰገነ ይሁን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ብርሃነ ልደት ለማየት 3 ሳምንት ሲቀረን የሚታሰቡ እሁዶች አሉ። ስብከት ብርሃንና ኖላዊ ይባላሉ። በ2014 ዓ ም በያዝነው ዓመት እንግዲህ ታህሳስ 10 ባለፈው እንግዲህ በዚህ ሳምንት አሁን አሳልፈነዋል። ታህሳስ 10 ያሰብነው ስብከት ተብሎ ይጠራል። ታህሳስ 17 ብርሃን፣ ታህሳስ 24 ኖላዊ ተብሎ ከዛ በኋላ ወደ ልደት እንሄዳለን ማለት ነው። ይህም በተመለከተ ቅድስት ቤተክርስቲያናችን የምታስተምረንን አንድ ነገር እናስይዛችሁና መቼም በየዓመቱ የምናስታውሳችሁም ቢሆን ከዛ እግዚአብሔር አምላካችን የወደደውን የፈቀደውን ደግሞ በሌሎቹ ጉዳዮቻችን በተለይም ከጌታችን ልደት ጋር የተያዘውን ደግሞ በጊዜው ጊዜ እንነጋገርበታለን። ይህንን በተመለከተ ቀጣዩን አገኘንና ወደ እናንተ ለማድረስ ወደድን። አምላካችንን የሚያስተምረን የሚመክረንም በልባችን ጸላት እንዲጽፍልን እሱ የፍቅር አምላክ የቃሉ ባለቤት የተቀደሰ ፈቃዱ ይሁንልን። የምትከታተሉት እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና በቸርነቱ አምላካችን የሚነግረንን የማህደረ ተዋህዶ የዩቱብ መንፈሳዊ አገልግሎታችንን ነው። ዘመነ ስብከት ከጌታችን መድኃኒታችን ኢየሱስ ክርስቶስ ልደት ወይም የልደት በዓል በፊት ከታህሳስ 7 ጀምሮ እስከ ታህሳስ 29 ያለው ወቅት ነው። ሳምንታቱም ስብከት ብርሃንና ኖላዊ ይባላሉ። በዚህም ወቅት ስለ ጌታችን ኢየሱስ መወለድ ነቢያት የተናገሩት ትንቢት ይሰበክበታል። እንግዲህ ሁላችንም እንደምናውቀው የገና ጾም፣ በተለምዶ የገና ጾም የምንለው የነቢያት ጾም መሆኑን ነቢያት ይወርዳል ይወለዳል ብለው የጾሙት መሆኑን የተሰወረ አይደለምና ይሄን እንደው ባጭሩ ጠቆም ለማድረግ ነው። እግዚአብሔር አምላክ ለአዳም የገባለትን ቃል ይፈጽም ዘንድ ነቢያት ጌታችን ኢየሱስ ክርስቶስ ይወለዳል ይወርዳል ብለው በኦሪተ ሙሴ በነቢያትና በመዝሙራት መጽሐፍት ላይ አስቀድመው ትንቢት ተናግረዋል። በተጨማሪም የተስፋውን ቃል በማሰብ ወቅቱን በጾሙት መሰረት ቅድስት ቤተ ክርስቲያናችንም ይህን በማሰብ ሕዝበ ክርስቲያኑ በሙሉ እንዲጾም በማወጅ ከልደተ አብርሃም እስከ ልደተ ዳዊት ባለው ትውልድ ውስጥ ስለ ክርስቶስ ሰው መሆን የተሰበከውን በወንጌሉ በምስባኩና በመዝሙሩ ታስተምራለች ስብከት። ይህ ስብከት እንግዲህ የሚውለው በየዓመቱ ከታህሳስ 7 እስከ 13 ነው። ከ13 ከፍ አይልም፣ ከ7ም ዝቅ አይልም ማለት ነው። ስለዚህ በዚህ መሀል ነው እንግዲህ ቅድም ከላይ ለመግለጽ እንደሞከር ነው የዘንድሮ የ2014 የዋለው ታህሳስ 10 ቀን ነበር ማለት ነው። በዚህ ወቅት ጌታችን ኢየሱስ ክርስቶስ ስብከት በምንለው ሰንበት ማለት ነው ሙሴ በሕገ ነቢያትም በትንቢትም እንዲጻፉለት የሚናገረው ወንጌል ይነበባል። ነቢየ እግዚአብሔር ዳዊትም ፈኑ እዴ ከማርያም እጅህን ከአርያም ላክ ከብዙ ውሃም አድነኝ ከብዙ ውሃም አድነኝ ብሏል። ዳግመኛም ከአበይት ነቢያት አንዱ የሆነው ኢሳያስም ሰማዮችን ቀደህ ምን ነው ብትወርድ ተራሮች ምን ነው ቢናወጡ ብሎ ስለ ክርስቶስ ከሰማያ ሰማያት መውረድ ከመቤታችን ቅድስት ድንግል ማርያም መወለድ የተናገረውን ትንቢት ቤተ ክርስቲያን ትሰብካለች። ቅዱስ ያሬድን በመዝሙሩ ከዓለም በፊት የነበረውንና መድኃኒት የሆነውን ወልድን እንሰብካለን በማለቱ ወቅቱ ስብከት ተብሏል። መዝሙር 143 ቁጥር 7፣ ትንቢተ ኢሳያስ ምዕራፍ 64 ቁጥር 1 እንዲሁም ጾመ ድጓ ዘቅዱስ ያሬድ። ሁለተኛው ሰንበት ብርሃን ተብሎ ይጠራል። ታህሳስ 17 የምናከብረው 2014 ዘንድሮ ማለት ነው። ከታህሳስ 14 እስከ ታህሳስ 20 ያለው ጊዜ ነው። ብርሃን የዘመነ ስብከት ሁለተኛው ሰንበት ነው። ይህም ነቢያት የነፍሳችን ብርሃን ይወለዳል ብለው ስለ መስበካቸው እውነተኛ ብርሃን ይመጣል ብለው ስለ ማስተማራቸው የሚታሰብበት ሲሆን በዚሁም ጌታችን ኢየሱስ ክርስቶስ አማናዊ ብርሃን መሆኑ ይሰበክበታል፣ ይዘመርበታል። በዘመነ ብሉይ መከራ ስጋ መከራ ነፍስ የጸናበት የሰው ልጅ ብርሃን ከሆነው አምላክ ጋር የተራራቀበት በመሆኑ ነቢያት ያንን ጊዜ የጨለማ ወቅት ብለው በመግለጽ የነፍሳችን ብርሃን ይወለዳል፣ እውነተኛ ብርሃን ይመጣል ብለው ስለ መስበካቸው የሚታሰብበት ሳምንት ነው። በዚህ ሳምንት ከልደተ ዳዊት እስከ ፍልሰተ ባቢሎን የነበረው 14 ትውልድ ይታሰብበታል። ነቢዩ ዳዊት በመዝሙሩ አምላክ ወልድ አምላክ ብርሃን ስለመሆኑ
ብርሃንህንና ጽድቅህን ላክ ፈኑ ብርሃነከ በማለት ይናገራል። ወንጌላዊው ቅዱስ ዮሐንስም ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም መጣ ብሎ እንደመሰከረው እውነተኛው ብርሃን ስለሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃንነት የሚሰበክበት ሰንበት ነው። መዝሙር 42 ቁጥር 3 ጌታችን መድኃኒታችን ኢየሱስ ክርስቶስም በመዋዕለ ስብከቱ የዓለም ብርሃን እኔ ነኝ፣ የሚከተለኝ የህይወት ብርሃን ያገኛል እንጂ በጨለማ አይመላለስም ብሎ እንዳስተማረው በዚህ ሰንበት ስለ እርሱ ብርሃንነትና ክርስቲያኖችም እርሱን ብርሃናቸው እንዲያደርጉት ይሰበካል። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ሶስተኛው ልደትን ከማክበራችን ወደዚህ ወደ ኋላ ያለው የመጨረሻው ሳምንት ኖላዊ ተብሏል ወይም ደግሞ ተብሎ ይጠራል። ከታህሳስ 21 እስከ ታህሳስ 28 ያለው ጊዜ መታሰቢያ ነው። ሶስተኛው የዘመነ ስብከት ሰንበት ኖላዊ ይባላል። ኖላዊ ማለት እረኛ ወይም ጠባቂ ማለት ነው። በዚህ ዕለት ነቢያት የእግዚአብሔር ልጅ እውነተኛ ጠባቂ መሆኑ ቅድስት ቤተክርስቲያናችን እያሰበች የምትዘምርበትና የምትቀድስበት ዕለት ነው። ነቢያት ራሳቸውንና ህዝበ እስራኤልን ብሎም ዓለምን እረኛቸው እንደተዋቸው በጎች በመቁጠር ስለ እውነተኛው እረኛ መምጣት ትንቢት ተናግረዋል። በዚህ ሰንበት ከፍልሰተ ባቢሎን እስከ ልደተ ሰንበት ድረስ ያለው 14 ትውልድ የነበረው ይታሰባል። በዚህ ሰንበት ቤተ ክርስቲያናችን እረኛ የሌለው በግ ተኩላ ነጣቂ እንዲበረታበት በበደሉ ምክንያት ከትጉህ እረኛ የተለየው የሰው ልጅም ሰብሳቢና የሚያሰማራ ጠባቂ እንዲኖረው ነቢያት ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ወይ አድምጥ፣ በኪሩቤል ላይ የምትቀመጥ ተገለጥ በማለት ይማጸኑ እንደነበር ታስተምራለች። መዝሙር 79 ቁጥር 1 ጌታችን መድኃኒታችን ኢየሱስ ክርስቶስም የትንቢቱ ፍጻሜ ሲደርስ መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ይሰጣል በማለት መልካም እረኛ እርሱ መሆኑን መልስ ተናግሯል። ዮሐንስ ምዕራፍ 10 ቁጥር 11 አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር አምላካችን ጾሙን በሰላም ያስጨርሶ ለበዓለ ልደቱ ሁላችንም በቸርነቱ እንዲያደርሰን የተቀደሰ ፈቃዱ ይሁንልን። እንግዲህ አሁን ያነበብነውን ጾማ ቅዱስ ያሬድ ድጓ ላይ፣ ውዳሴ ማርያም ደግሞ የሰኑ ማብራሪያ ላይ፣ እንዲሁም መጽሐፈ ስንክሳር የታህሳሱ ላይ የሚያጠይቀውን ነው። እኛ ሰብሰብ አድርገን ይሄን ያገኘ ነው ግን ከማኅበረ ቅዱሳን ድረገጽ ላይ ነው። እስቲ ደግሞ ከሌላ ምንጭ ብርሃን ስለተባለው ሰንበት ካነሳን አይቀር ታህሳስ 17 ብርሃን ብለን እናስባለን እና 2014ን በብርሃን እንመላለስ የሚል አጠር ያለች መልእክት ደግሞ እናስከትል። እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ሰውን ሰው ከሚያሰኙት ጠባዮች አንዱ የእውቀት ባለቤት ለመሆን መቻሉ ነው። የምታውቅ የምትመራመረው ለባዊት ነፍስ አለችው። ለስጋዊውና ለመንፈሳዊው ህይወት መጠበቅ እውቀት ይረዳዋል ወይም ይራዳዋል። እውቀት ሲባል ሁሉም እውቀት አይደለም። ጠቀሜታ የሌለው በስም ብቻ እውቀት የሚባል ይኖራል። ነገር ግን በቅዱስ መጽሐፍ ላይ የተመረኮዘ እውቀት የህይወት ብርሃን ይሆናል። በቅዱስ መጽሐፍ የእውቀት ብርሃንነት የሚመሩ ከመሰናክል ይድናሉ። ጥበበኛው ሰሎሞን የጥበብን ወይም የእውቀትን ጠቀሜታ ሲያስረዳ ልጄ ሆይ እነዚህ ከዓይኖች አይራቁ፣ መልካም ጥበብንና ጥንቃቄን ጠብቅ፣ ለነፍስም ህይወት ይሆናሉ ለአንገትህም ሞገስ ብሏል። ምሳሌ ምዕራፍ 4 ቁጥር 21 በመልካም ጥበብና ጥንቃቄ መጠበቅ ህይወተ ነፍስ ነው፣ ከእግዚአብሔር ታላቅ ሞገስን ያሰጣል። መዝሙረኛው ዳዊትም ህግ ለእግሬ መብራት ለመንገዴ ብርሃን ነው ብሏል። መዝሙር 118 ቁጥር 105 በመንፈሳዊ ጉዟችን ይልቁንም ዓለም በኃጢአት ጨለማ በድንቁርና በቀቢጸ ተስፋ በተያዘችበት ወቅት እንዳንሰናክል የሚጠብቀን መንፈሳዊ መብራት የእውቀት ብርሃን ያስገኛል። ኃጢአት አይምሮን ያጨልማል። ህይወትን እንድናይ በድንቁርና የሚሸፍነን ከመንፈሳዊ የእውቀት ጸጋ መራቃችን ነው። ለዚህ ሁሉ ችግር መሰናክል የሚያደርሰን ድንቁርና ኃጢአታችን ነው። ህገ እግዚአብሔርን አውቀን ህጉን በመጠበቅ የምንመላለስ ከሆነ በጎዳናችን እንቅፋት አይገጥመንም። በጨለማ የሚጓዝ ሰው መብራት ካለው ከመሰናክልና ከመውደቅ ይድናል። ከበጎዳናው ብርሃን ስላለ ካሰበበት ቦታ ህይወቱ ተጠብቆ ለመድረስ ይቻለዋል። በዚሁ አንጻር ደግሞ መንፈሳዊ እውቀት ለኑሯችን መብራት፣ ለጎዳናችን ብርሃን ስለሆነ በብርሃንነቱ ለመጠቀም ቅዱሳት መጽሐፍትን መመልከት ይኖርብናል። የመጽሐፍት እውቀት ከሌለን በቀላሉ መሳሳት እንችላለን። ወደ ህይወት የሚወስደንን ጎዳና ካለማወቃችን የተነሳ ከአደጋ ላይ እንወድቃለን። የሰዶምና የገሞራ ህዝቦች የዝሙትን ጠንቅ ባለማወቃቸው በመቅሰፍ ታለቁ። ሰባ ትካትም በኖህ ዘመን የነበሩት ማለት ነው፣ በሴሰኝነታቸው ሊጠፉ የቻሉት ኃጢአት ሊያስከትለው የሚችለውን ፍዳ ባለማወቃቸው ነው።
ዛሬም ቢሆን እንደ ሰዶምና እንደ ሰባትካት የምንመስል ሰዎች አለን። የሚጎዳንን ነገር ሁሉ ስልጣን ያድርገን ይዘናል። ውጤቱ ግን ምንም ጊዜም ቢሆን አደጋ ነው። የዘመኑ ሰው ኃጢአትና በደልን እንደ ወይን ጠጅ ሲጎነጭ ነገ የሚመጣበትን አያስተውልም። የቀድሞ ሰዎች የኃጢአትን ጠንቅ ባለማወቃቸው አለቁ ተብሏል። የዛሬው ሰውስ ከድንቁርና መች ተላቀቀ? በዝሙት ለቀሳፊ በሽታ ተዳርጓል። ኃጢአት ይያበዛ በሄደ ቁጥር መቅሰፍቱም ይበረታበት መጥቷል። በመርዛም እጽዋት አይምሮ ደንዝዟል። ህዋሳቱም የአልኮል ነቀዝ በልቷቸዋል። የጭንቀትና የፍርሃት ጎሬ ሆኗል። እረፍትንና ደስታን ከኃጢአት የሚሸመት ይመስለዋል። በበደሉ ብዛት ኑሮ ተቃውሷል። አስተሳሰቡ ተበላሽቷል። የህሊናው ሚዛን ተናግቷል። ስራው ሁሉ የሸረሪት ድር ሆኗል። ይህ የእልቂቱ ዋዜማ መንስኤው ድንቁርና ነው። ብዙዎቻችን በቃለ እግዚአብሔር መመራት አንወድም። ጠንቋዮችና አስማተኞች ሆነናል። በሰይጣናዊ ምታት የሚመራ ህዝብ መጨረሻው ውድቀት ነው። እልከኝነት የመከራን ምላጭ ያስወጣል። ይኸው ከድንቁርና የተሸመተ የግብዝነት አረማመው ነው። የዘመኑ ስልጣኔ ብልጭልጭ አላዋቂዎችን ያታልላቸዋል። የመታለላችን ምልክት ለህይወታችን የሚበጀንን የግብረ ገብነት ህይወት ስለጣል ነው። ባለባበሳችንም እንኳ የፈረንጆች አሻንጉሊት መስለን እንታያለን። ለአንዳንድ ሞኝ ሐሽሽ ማጤስ፣ ሲጋራ መማግ፣ በአልኮል መስከር፣ እርቃን ላይ መደነስ ወይም እርቃን ሆኖ መደነስ ወዘተ የስልጣኔ ቁንጮ መስሏቸው ይመጻደቃሉ። ባዶ በርሜል ጩኸት ታበዛለች የሚል የፈረንጆች አባባል አለ። ከመንፈሳዊ እውቀት ግብረ ገብነት ጠባይ ባዶ የሆነ ሰውነት እጣ ክፍሉ እንደ ባዶ በርሜል ከንቱ ጩኸት ማሰማት ነው። በእውቀት የተሞላ ሰውነት በውሃ እንደተሞላ በርሜል ነው። ዝምታ ትዕግስት የሰፈነበት ህይወት ሚዛናዊ ህሊናው ያልተቃወሰበት ነው። ለሁሉም የሚንቀዠቀዡ የእሳት ራቶች ናቸው። ክርስቲያኖች እንደዚህ ያለ ባዶ ህይወት ሊኖረን አይገባም። በተረት እንደሚነገርለት እንደ ሞኙ በሬ አንሁን። በሬው ሳሩን ብቻ አይቶ ገደሉን ሳያይ በመቅረቱ ተንከባሎ እንደሞተ የዕለቱን ጥቅማችንን ስናሳድድ በመንፈሳዊ ህይወታችን ከማንወጣበት የመከራ አዘቅት የኩነኔ ገደል ወድቀን እንዳንቀር በቅዱሳት መጽሐፍት ትምህርት እንመራ። በእግዚአብሔር ቃል በትክክል ስንመራ በጨለማው ዓለም ውስጥ በብርሃን የምንመላለስ እንሆናለን። በብርሃን የሚመላለስ መሰናክል የለበትም። ሳናውቅ እንዳናልቅ በአይምሯችን እንጠቀም። ከስህተት ጎዳና ተመልሰን በመልካሙ ጥበብ እንራመድ። ቸሮ አምላካችን ማስተዋሉን መጽውቶ በቀናው ጎዳና በወንጌል መስመር ለመመላለስ ያብቃን። አሜን። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም። ከእርሱ ጋር ህብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን። የልጁም የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። አንደኛ ዮሐንስ ምዕራፍ 1 ቁጥር 5። ወስብሐት ለእግዚአብሔር። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መመኪያዬ ነው። ሶስተኛውን ደግሞ እናንተው ራሳችሁ በሉት።
ኑ በብርሃኑ ተመላለሱ ተመላለሱ ኑ በብርሃኑ ተመላለሱ የጽድቅን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ ተብለናልና አምላካችን አዎ መዝሙር 26 ላይ እግዚአብሔር ብርሃኔና መድኃኒቴ ነው የሚያስፈራኝ ማን ነው እግዚአብሔር ሕይወቴ መታመኛዬ ነው መታመኛዋ ነው የሚያስደነግጠኝ ማን ነው እንዳለ በርግጥም እሱን አምላካችንን ብርሃን አድርገን በሕይወታችን ውስጥ እንዲያበራልን ደጅ ምን ተናው ከሆነና እርሱ ለሕይወታችን መሪ አስተዳዳሪ በሁሉም የሱን ፈቃድ ምን ፈጽም ከሆነ በእውነት የሚያሳስብን የሚያስጨንቀን ነገር የለም አሁንም ኢየሱስ ክርስቶስ ብርሃኑን በልቦናችን በሕይወታችን በመንገዳችን በሐሳባችን ሁሉ አብርቶልን በዚያም እየተመረን የይቅርታውን ሥራ አብዝቶልን ከሱ ጋር የምንኖርበትን ማስተዋል እንዲያድለን ከጨለማ ሥራ አውጥቶ እሱ በይቅርታው ብዛት እርሱ ባወቃት እርሱ በነገረን ባስተማረን በብርሃን ጎዳና እንድንመላለስ ማስተዋል ልቦናው እንዲያድለን አሁንም የፍቅር አምላክ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን አገራችን ኢትዮጵያንም አሁን ወደ ብርሃን ያወጣልን ከጨለማው ከተላየ ከመተላለቁ ከመገፋፋቱ ከሞቱ ሁሉ አስወግዶ ፈታኙን አስሮልን መድኃኔዓለም ለሀገራችን ደግሞ እሱም ያቆን ብርሃን እንዲያበራልን የሱ የመድኃኔዓለም የተቀደሰው ፈቃዱ ይሁንልን እመብርሃን ከሁላችን ጋራቱን ከሁሉ በላይ ደግሞ ድንቅ ለሆነችዋ ለሁላችንም ጠባቂ መከታ የሆነ እሱ መድኃኔዓለም እኛን ፍለጋ ለወረደባት ለዚያች ድንቅ የቤተልሔም ልደቱ በሰላም እንዲያደርሰን ደግሞ የሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን አሜን ይቆየን አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር ለዛሬ አጠርባለ መልኩ በዚህ ሁኔታ በተለይም ሶስቱ ከገና በፊት ያሉት ወይም ከጌታችን ለት በፊት ያሉትን ስብከት ብርሃንና ኖራዊ የተባሉትን ለማስተዋወስ ያህል ይህንን ወደ እናንተ አድርሰናል አሁንም አምላካችን የቃሉ ባለቤት እሱ በቸርነቱ ያጽናን ያጽናናን ሁላችንንም በቸር በጤና ጠብቆ ደግሞ መጨረሻችንን አሳምሮ ለደገኛው ክብር እንዲያበቃን የሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን መለከት መጽሔት ሐምሌ 1986 ዓመተ ምህረት በተጨማሪ በብርሃን እንመላለስ የሚለው መልእክት ያገኘንበት ነው ይቆየን በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና እርሱ አምላካችን በፈቀደልን መልኩ በዚህ ሁኔታ የምንሰማውን ይህንን የማደረ ተዋሕዶ ምዕራ ግብራችንን ለሚያደምጡ ሁሉ ማድረሳችን እንዳንዘነጋ ባጭሩ እናስታውሳችኋለን ሰላም ቆዩልን።